ተማሪዎች እንዴት ናችሁ? አሁን የዳይሬክትና የኢንቨርስ ፕሮፖርሽናሊቲ ትምህርታችንን እንቀጥላለን። አሁን ይሄ ጥያቄ ነው የተሰጠን። የተለያዩ ኢኩዌሽኖች ተሰጥተውን እነዚህ ሁለት ቫሪያብሎች በዚህ ጊዜ m እና n በዚህ ጊዜ a እና b በዚህ ጊዜ x እና y ወዘተ እያለ ይቀጥላል። እነሱ ዳይሬክት ፕሮፖርሽናሊቲ ነው የሚያሳዩት ወይስ ኢንቨርስ ፕሮፖርሽናሊቲ ነው የሚያሳዩት? ወይም ዳይሬክትሊ ፕሮፖርሽናል ናቸው ወይስ ኢንቨርስሊ ፕሮፖርሽናል ናቸው የሚለውን ጥያቄ እንድንመለስ ነው የተሰጠን። አሁን በመጀመሪያ ይሄንን ጥያቄ እንይ። m ሲካፈል ለn እኩል ይሆናል 1 ሲካፈል ለ7። እንግዲህ direct proportionality የሚለውን ሐሳብ የሚገልጽ ቢሆን ኖሮ በእንደዚህ አይነት ሁኔታ መጻፍ ይችላል። n እኩል ይሆናል k ጊዜ n አይደለ? ወይም ደግሞ inverse proportionality ቢሆን ኖሮ ደግሞ m እኩል ይሆናል k ጊዜ ጊዜ 1 ሲካፈል n ወይም 1 over n። ስለዚህ አሁን ምንድነው የሚጠበቅብን? ይሄንን ኢኩዌሽን ወይ በዚህ መልኩ እንዲሆን ወይ በዚህ መልኩ እንዲሆን ፕሮሰስ ማድረግ አለብን ወይም ማስላት ይኖርብናል ማለት ነው። አሁን በመጀመሪያ m እና n በግራ በኩል ነው የተቀመጡት። እነዚህ ደግሞ በዳይሬክትም በኢንቨርስም አጻጻፍ ጊዜ m እና n አንዱ በቀኝ አንዱ በግራ አንዱ በቀኝ አንዱ በግራ አንዱ በቀኝ ሆኖ ነው የተቀመጡት። ስለዚህ m እና n እዚህ ጋር አላይተን አንዱ ወደ ግራ ወደ ቀኝ ማለት ነው ይቀርታይም ተጣጣብኛል አንዱ ወደ ቀኝ ማዞር አለብን ማለት ነው። ስለዚህ ይሄንን አላማችንን ለማሳካት ለምን በግራም በቀኝም በኩል በn አናባዛም? በግራ በኩል በn ብናባዛ በቀኝም በኩል በn ብናባዛ ምንም ዋጋው ላይ ለውጥ አናሳይም። ስለዚህ n ለn ይካፈላል እንደፈለግነው ሁሉ m ለብቻው ይቀራል ማለት ነው። በግራ በኩል ለብቻው ይቀርና እኩል ይሆናል 1 ሰባተኛ ጊዜ n። ይሄ ደግሞ አጻጻፍ ከየትኛው ጋር ይመሳሰላል? ከዚህ ጋር ከዳይሬክት ፕሮፖርሽናሊቲ ጋራ። k ተብላ የተጻፈችው እዚች ጋር በእኛ ምሳሌ ላይ 1 ሰባተኛ ናት ማለት ነው። ስለዚህ ይሄኛው ዳይሬክት ነው ማለት ነው። ዳይሬክት ወይም ዳይሬክት። በጣም ጥሩ። አሁን ደግሞ ይሄኛውን እኔ ይሄኛውን AB እኩል ይሆናል ኔጌቲቭ 3። አሁንም A እና B በግራ በኩል ነው የተቀመጡት፣ ግን ዳይሬክት ላይም ኢንቨርስ ላይም ሁሌም A እና B አንዱ በግራ አንዱ በቀኝ ነው መቀመጥ ያለባቸው። ስለዚህ በዛ መሰረት A እና B እናለያይ። ስለዚህ ሁለቱንም ግራን ሌፍት ሃንድ ሳይዱን ወይ በግራ በኩል ያለውንም ራይት ሃንድ ሳይዱንም በቀኝ በኩል ያለውን ወይ በA ብናካፍለውስ? በB ማካፈል እንችላለን፣ ግን በA ብናካፍለውስ ምን ችግር አለ? አሁን ይሄንንም በA አካፈልኩ ይሄንንም በA አካፈልኩ፣ ከዛ B እኩል ይሆናል ምንድነው የሚመጣልኝ? Aዎች ተጣፉ ማለት ነው። ስለዚህ B እኩል ይሆናል ኔጌቲቭ 3 ሲካፈል ለA ወይም ደግሞ B እኩል ይሆናል ኔጌቲቭ 3 ጊዜ 1 ሲካፈል ለA ወይም 1 over A። ይሄ ከምን ጋራ ነው የሚመሳሰለው? ይሄ የሚመሳሰለው ከዚህ ጋር ነው አይደለ? ከዚህ ጋር ነው የሚመሳሰለው በዚህ መልኩ ነው የጻፍኩት። ስለዚህ ይሄ ኢንቨርስ ፕሮፖርሽናሊቲ ነው የሚያሳየን ማለት ነው። ስለዚህ ይሄንን ኢንቨርስ ብለን እንጻፍበት። በጣም ጥሩ። እናም ቀደም እንደተናገርነው እቺ የኬ ዋጋ በዚህ ጊዜ ኔጌቲቭ 3 ሆና ነው የምትቀርበው ማለት ነው። አሁን ደግሞ የሚቀጥለው ጥያቄ እኔ xy እኩል ይሆናል 1 ሲካፈል ለ10 ወይም 1 አስረኛ። ይሄንን እንዴት አድርገን ነው የምናደርገው? x እና y-ን አሁንም ማለያየት ይኖርብናል፣ አንዱ ወደ ቀኝ መዛወር አለበት። ስለዚህ ዝም ብለን ለምን በx አናካፍልም? በy-ም ማካፈል እንችላለን፣ ግን በx እናካፍል። ይሄኛውንም በx ማካፈል ይኖርብናል ማለት ነው። x እና x ይጣፉና ምን ይቀረናል? y እኩል ይሆናል 1 ጊዜ 10 x አይደለ? ይሄን ማለት ምን ማለት ነው? y እኩል ይሆናል 1 ጊዜ 10 ሲባዛ 1 ሲካፈል ማለት 1 ጊዜ 10 ማለት ሳይሆን 1 ሲካፈል ለ10 ማለት ነው። ይቅርታ
ሲባዛ በአንድ ሲካፈል በ x ይሄ አጻጻፍ ታዲያ ከምን ጋር ነው የሚመሳሰለው? ይሄ የሚመሳሰለው ከዚህ ጋር ነው አይደለ? ከዚህ ጋር ከኢንቨርስ አጻጻፍ ጋር ነው የሚመሳሰለው። እናም ያው በy ያው n ምን እንደማለት ናት፣ n ደግሞ x እንደማለት ናት፣ k ምንድናት? አንድ አስረኛ። ስለዚህ እቺኛዋ ናት kያችን ማለት ነው። እቺኛዋ ናት kያችን እና እነዚህ ይሄ ግንኙነት በx እና በy ያለው ግንኙነት ምን ማለት ምንድነው ማለት ነው? ኢንቨርስ ነው ማለት ነው። ኢንቨርስ ኢንቨርስ። አሁን ደግሞ ወደሚቀጥለው ጥያቄያችን እንሄድ። ትንሽ አተለቁት ያነሰውን ይሄኛው ደግሞ ምን ይለናል? 9 ጊዜ 1 ሲካፈል n እኩል ይሆናል n ይለናል። እንግዲህ ይሄንን ገና እንዳያችሁ ትንሽ ወዲያው አውቃችሁት ሊሆን ይችላል ምን እንደሆነ። ምክንያቱም ይሄኛው በዚህ ጊዜ n በቀኝ በኩል ኤም ደግሞ በግራ በኩል ቢገኝ አጻጻፉ ግን ከዚህ ጋር ይመሳሰላል አይደለ? ምን ማለት ነው? ይሄ ኤን እኩል ይሆናል 9 ጊዜ 1 ሲካፈል ለኤም አይደለ? የግራ ሌፍት ሃንድ ሳይዱን ወደ ራይት ሃንድ ሳይዱ፣ ራይት ሃንድ ሳይዱን ደግሞ ወደ ሌፍት ሃንድ ሳይዱ ወሰድኩኝ። ማለትም ባለቀኙን ወደ ግራ ማለት ባለግራም ወደ ቀኝ፣ ባለቀኙን ደግሞ ወደ ግራ አድርጌ ነው የለወጥኩት እንጂ ሌላ ምንም ነገር አልሰራሁም። የዚህ አጻጻፍ ደግሞ ከዚህ ጋር ይመሳሰላል እና በዚህ ጊዜ k የትኛዋ ናት? k 9 ናት ማለት ነው። እቺ ናት የኛ k እና ኢንቨርስ ፕሮፖርሽናሊቲ ነው። ኢንቨርስ ኢንቨርስ ነው ብለን መጻፍ እንችላለን። በነገራችን ላይ ይሄንን ስናነበው ወይም በn እና በm ያለውን ግንኙነት ስንገልጽ n is inversely proportional to m ማለት እንችላለን፣ ወይም m is directly proportional to n ማለት እንችላለን። በዚህ ጊዜ ኮንስታንታቸው ሊለያይ ይችላል እንጂ ኮንስታንታቸው አሁን ለምሳሌ የm እና የn-ን ቦታ ብንለዋውጥ በ9 ፋንታ 1/9 ሊሆን ይችላል እንጂ ሁለቱም በየትኛውንም ብናስቀድም ኢንቨርስነታቸውን አይለውጡም። የሚቀጥለው ጥያቄያችን ደግሞ ትንሽ ከበድ ሊል ይችላል። ይሄ ምንድነው የሚለን? b እኩል ይሆናል 1/3 ሲቀነስ a። አሁን ይሄንን አይታችሁ አይ b በleft hand side ወይም በግራ በኩል ነው፣ a ደግሞ በright hand side ወይም ደግሞ በቀኝ በኩል ነው፣ ስለዚህ ይሄንን ሊመስል ይችላል ብላችሁ ሊሆን ይችላል። ነገር ግን ይሄ 1/3 ሲባዛ በ a ቢሆን ኖሮ በርግጥ direct proportionality ያቸው ይረጋገጥ ነበር። ይሄ ግን ሲቀነስ ነው የሚለው እና ይሄ direct proportionality ማያሳይም inverse proportionality ማያሳይም። ስለዚህ ሁለቱም አይደሉም ብዬ ልጻፍበት። ሁለቱም አይደሉም፣ ሁለቱም ማለት inverse directም አይደሉም ለማለት ነው። እና ይሄ በደንብ እንዲገባን እስቲ ወዳለፉት ምሳሌዎቻችን ሄደን direct እና inverse ምን አይነት ጸባይ እንዳላቸውና ይሄ ደግሞ ምን አይነት ጸባይ እንደሚያሳይ ለማየት እንሞክር። የመጀመሪያው ምሳሌ ብናይ የመጀመሪያው ምሳሌ m እና n directly proportional እንደሆኑ direct እንደሆኑ ግምግመን ጨርሰን ነበር። እስቲ በምሳሌ ይሄንን ለማየት እንሞክር። ለምሳሌ በm ፋንታ 1/7 ብናደርግ n ምን ይሆናል? በn ደግሞ 1 ይሆናል አይደለ? mን በm ፋንታ 1/7 ስናደርግ n ደግሞ 1/7 በዛ በኩል ነው የምንወስዳት፣ ይጣፋና 1 ትሆናለች ማለት ነው። ከዛ ወይም ደግሞ ይሄንን እንደዚህ ካደረገን mን ደግሞ እስቲ 1 በአንድ ብንተካት ምን ይፈጠር ነበር? በአንድ ብንተካት ደግሞ የn ዋጋ 7 ትሆናለች አይደለ? ምክንያቱም n 1 ስትሆን እንደገና n ለብቻዋ ለማስቀረት ስንል በ7 እናባዛለን በግራ በኩል ያለውን እና ከዛ n 7 ትሆናለች ማለት ነው። በዚህ ጊዜ ምንድነው ያደረግነው? በዚህ ጊዜ mን በ7 ነው ያባዛናት። ስለዚህ በ7 ስናባዛ nንም በ7 አባዛን። ስለዚህ m እና n በእኩል ሁኔታ ተባዝተዋል ጨምረዋል ማለት ነው። ስለዚህ ይሄንን የሚገልጽልን ደግሞ ዳይሬክት
ፕሮፖርሽናሊቲ ነው። ስለዚህ ይሄንን እንደዚህ ሆኖ እንደሆነ ሁሉ ይሄኛው ደግሞ ኢንቨርስ ብለን የፈረድንበትን ደግሞ እንየው ጸባዩ። አሁን ደግሞ በወይን ጽጌ የተጻፈችዋን እኔ አሁን ደግሞ በኤ ፋንታ አንድን ብናደርግ አንድ ቁጥርን ብናደርግ ቢ ምን ትሆናለች? በኤ ፋንታ አንድን ብናደርግ ይሄኛው አንድ በኤ ፋንታ አንድን ካደረግን ቢ ኔጌቲቭ 3 ነው አይደል የምትሆነው? ስለዚህ በቢ ኔጌቲቭ 3 ብለን እንጻፍ። ከዛ እንግዲህ እኛ እቺን ኤ በምን እናባዛት? ለምሳሌ በ3 ብናባዛትስ? በ3 ብናባዛት 3 ትሆናለች። እሺ አሁን ኤን 3 ካደረግን ቢ ምን ትሆናለች? ኤን 3 ካደረግን ቢ ምን ትሆናለች? ኔጌቲቭ 1 ትሆናለች አይደለ? ምክንያቱም እዚህ ጋር 3 እናደርግና 3 እና 3 ተጣፍተው ኔጌቲቭ 1 ሲባዛ በ1 ኔጌቲቭ 1 ይሰጠናል። ስለዚህ ኔጌቲቭ 1። ስለዚህ እዚህ ላይ ግን ምንድነው የተፈጠረው? በ3 ሳይሆን የተባዛው በ3 ነው የተካፈለው። ስለዚህ አንደኛው ወደ ላይ ሲወጣ ይሄኛው ደግሞ የማሽቆልቆል ባህሪ ያሳያል ማለት ነው በ3 ስለተካፈለ። ያው በዚህ ጊዜ ኔጌቲቭ 3 ከኔጌቲቭ 1 ቢያንስም ይሄ ሳይኖቹን ወይም ምልክቶቹን ሳይሆን ምን ያህል ስኬሉ እንዳነሰ ነው የምናየው። ስለዚህ ከ3 ወደ 1 ያው ኔጌቲቭም ቢሆን ማለት ነው። ስለዚህ ይሄኛው በ3 ሲባዛ ይሄኛው ደግሞ በ3 ተካፍሏል ማለት ነው። ለዛም ነው ኢንቨርሲያል ነው። አሁን ደግሞ ይሄኛውን የመጨረሻውን ጥያቄ እኔ እንግዲህ ሁለቱም አይደሉም ነው ያለው፣ ዳይሬክትም ኢንዳይሬክትም አይደሉም ነው ያለው። ስለዚህ ለመሞከር ያህል በኤ ፋንታ አንድን ብናደርግ ቢ ምን ትሆናለች? ይሄ ማለት በኤ ፋንታ አንድ ስላደረገን አንድ ሶስተኛ ሲቀነስ ሶስት ሶስተኛ እንደማለት ነው። ስለዚህ ምን ይሆናል ማለት ነው? ኔጌቲቭ 2/3 ይሆናል ማለት ነው። ኔጌቲቭ 2/3። አሁን ደግሞ ኤን እስቲ ዝም ብለን ለሙከራ ያህል በ3 እናካፍላት፣ በ3 እናካፍላት። ወይም ደግሞ ይሄ ማለት በአንድ ሶስተኛ ማባዛት ማለት ነው። ያው ነው። ስለዚህ ይሄኛው አንድ ሶስተኛ ይሆናል። አንድ ሶስተኛ ሲሆን ኤ አንድ ሶስተኛ ሲሆን ቢ ወደ ምንድን ነው የሚለወጠው? ቢ ደግሞ አንድ ሶስተኛ ሲቀነስ አንድ ሶስተኛ ይሆን አይደለ? ስለዚህ ቢ ወደ 0 ይለወጣል ማለት ነው። እና ይሄ ግን ይሄኛው በዳይሬክት ፕሮፖርሽናሊቲ ቢሆን ኖሮ ከአንድ ወደ አንድ ሶስተኛ ለመሄድ በኔጌቲቭ በይቅርታ ከአንድ ወደ አንድ ሶስተኛ ለመሄድ በ3 ከተካፈለ ወይም በአንድ ሶስተኛ ከተባዛ ይሄኛውም በአንድ ሶስተኛ መባዛት ነበረበት ወይም ደግሞ በ3 መካፈል ነበረበት። ኢንቨርስ ነው ከተባለ ደግሞ ከአንድ ተነስቶ ወደ አንድ ሶስተኛ ሲኬድ በ3 ከተካፈለ ይሄኛው ደግሞ በ3 መባዛት ነበረበት። ግን እንደዚህ አይነት ነገር አይደለም የተፈጠረው፣ ሌላ ቁጥር ነው የመጣልን። ስለዚህ አሁን ምንድነው ያረጋገጥነው? ይሄኛው ኢኩዌሽን የሚያሳየን የኤና ቢ ግንኙነት ኢንቨርስም ዳይሬክትም እንዳልሆኑ ነው ማለት ነው።